እጅግ በጣም አመሰግናለሁ። አይ ያው አቶ አለምረው መልሶታል። እንትን ምንድነው በዚህ በሶሻል በሆኑ ነገሮች ተደራይቶ የህዝብ መብት ማስከበር አይቻልም ወይ የሚለው አሁን በተለይም ዶክተር አብይ ወደ ስልጣን ከመጡ በኋላ ወደ መንግስት የመቅረቢያ ዘዴ አንዱ ፖለቲካ ፓርቲ የፖለቲካ ድርጅቶች መሆኑ ነው እንጂ እኛ አሁን የቅማንት ብሔረሰብን የመብት ጥያቄ ለማስመለስ በኮሚቴ ደረጃ ነው ከ1984 ዓመተ ምህረት ጥያቄው ቢኖርም በመደበኛ ሁኔታ ከ2001 ዓመተ ምህረት የቅማንት ህዝብ አስተባባሪ ኮሚቴ ሆነን በኮሚቴ ደረጃ የህዝብ መብት እናስከብራለን ብለን ትግል አድርገናል። ነገር ግን በኮሚቴ ደረጃ የትኛውን መድረክ ላይ አትጋበዝም አትጠራም ባለስልጣናትን አግንተ ለመወያየትም በጣም ቻለንጅ ነው። በቅርቡ እንኳን ጠቅላይ ሚኒስትሩ ወደ ጎንደር ሄደው በኮሚቴ ደረጃ እንዲያነጋግሩን ስንፈልግ በጣም አስቸጋሪ ሁኔታ ነው የነበረው። አሁን ግን ተወደደም ተጠላም ፓርቲህን ወክለህ የትኛውን መድረክ ላይ ትገኛለህ? የምርጫ ቦርድ ይጠራሃል ወይም መንግስት ይጠራሃል? የፖለቲካ ፓርቲዎች ሲጠሩ ትገኛለህና እኛም አሁን እንደ ቅማንት የራሳችን የሆነ ዲሞክራሲያዊ ፓርቲ መስርተን የህዝባችን ችግር ወደፊት እያወጣንበት ያለንበት ሁኔታ አለና ያንዱ አማራጭ እሱ ነው። ሌላው እንግዲህ አቶ አለምረው እንደነካኩት ያገው ህዝብ አማራ ክልል ብቻ አይደለም ያለው በየትኛው ማካባቢ አለ። በየትኛው ማካባቢ የሚገኝን ህዝብ መብት ለማስከበር ደግሞ የትኛው ማካባቢ ለመወዳደርና የትኛው ማካባቢ ድምጽ አግንተ እዛ አካባቢ ህዝቡን ፕሬዘንት ለማድረግ ይጣቀማል ብዬ አስባለሁ። እንደው ምናልባት አንድ ያነሱት ላይ ጥያቄ ግልጽ እንዲያረጉልኝ እንግዲህ አሁን የቅማንት የፖለቲካ ፓርቲ ሲመሰርቱ መንግስትን በቀጥታ ለማግኘት እንዲቻል ነው የሚል ነገር ተነስተዋል። ምናልባት ግን የግድ ዶክተር አብይ ብቻ ላይሆን ይችላል። ዶክተር አብይ እዛ አካባቢ ያለውን የቀበሌ ነዋሪን ችግር ሊፈታ አይችልም። ግን ምንድነው እዛ አካባቢ ያለውን የአማራ ብሔራዊ ክልላዊ መንግስትን አደረጃጀት መዋቅሩን ቻሌንጅ የሚያደርግ ማህበረሰብ እዛ አካባቢ ላይ መፍጠር ማንቃት ማህበረሰቡን ቅድም ባልነው መንገድ እኮ መልስ ሊያገኝ አይችልም። እሱ እንግዲህ አሁን ለዶክተር አብይ ያለም የተደራጀ ነው በፓርቲ ደረጃ በየትኛውም መድረክ ላይ ፓርቲህን ወክለህ ትሳተፋለህ። የትኛው በክልል ደረጃ ሊሆን ይችላል፣ በዞን ደረጃ ይችላል። ፓርቲዎች የጋራ ምክር ቤት አሁን አቋቁመዋል። በየትኛውም እድል ይኖርሃል፣ ወደፊት ትመጣለህ። አሁን የፖለቲካ ፓርቲዎች የጋራ ምክር ቤትም ተቋቁመዋል። በዛ ምክር ቤት አማካኝነት ትገኛለህ። ወደ ክልሉ የምክር ቤቱ ሲሰፋ አንተ መዛ ፕሬዘንት ትደረጋለህ። አንዱ እሱ ነው። ሌላው አሁን ለጊዜያዊ ድምጽ ባላገኘንበትና ተወዳድረን እንደ ፓርቲ ክልልና ባላገኘንበት ሰዓት ነው እንጂ ቀጣይ በመርጫ ተወዳድረን በክልሉ ምክር ቤት ፕሬዘንት ሆነን ተገንተን የህዝባችን ድምጽ ሮሮውን በየጊዜው ማሰማት ነው ትልቁ አላማ። በየደረጃው ከሚገኙ ምክር ቤቶች ተወዳድረን ለማለፍ ለምሳሌ በፌደራልም ቢሆን በፌደሬሽን ቢሆን በክልል ምክር ቤቶችም በወረዳ ምክር ቤቶችም ተወዳድረን ማለፍና በዛ ውስጥ ገብተን ሲሆን በአንድ አካባቢ ራሳችን አስተዳደር ወይም መንግስት ምን ሆነበት ካልሆነ ደግሞ በተወሰነ ደረጃም ቢሆን ገብተን በየመድረኩ ድምጽ የምንሆንበት ሁኔታ ለመፍጠር ነው የፓርቲዎች አደረጃጀት ማለት ነው። እሺ፣ በጣም መልካም። አንድ መጨመር ፈልገው ነገር አለ ከተፈቀደልኝ። እሺ። የአገውን ችግር ምናልባት አንዳንድ አካባቢ ያሉ ችግሮችን በልማት መፍታት ይችላል። ምክንያቱም የተወሰኑ ጎደሎች ናቸው። ዜሮ የሆነን ነገር ግን በልማት ማህበር ወይም በኤንጂኦ መፍታት አይቻልም። ሲጀመር ግን ያገውን ችግር ለመፍታት የፖለቲካ ውክልና ያስፈልጋል ያልኩበት ዋና ምክንያት ለምሳሌ በርካታ ሙከራዎችን ሞክረዋል ዜጎች ዋግን ለማልማት ሌላውን ለማልማት፣ ግን ያ ልማት አስተዳደሩ ወይም የፖለቲካ ስልጣን አካል ያለው ወደ ሌላ ቦታ ይወስደዋል። ያ ልማት የመቀንጨር ችግር ተጠንቶ ዋግ ላይ የሰቆጣ ፕሮጀክት የሚባል አለ። በሰቆጣ ስም ያንን አንስተው ሌላ ቦታ ነው ያደረጉት። የፖለቲካ ውክልና ቢኖረው ግን የዋግ ህዝብ እውነተኛ መብቱን የሚያስከብር የራሱ የሆነ አስተዳዳሪ ቢኖረው ግን ይሄ በሰቆጣ ስም አሁን ራሱ የሰቆጣ ምናምን ብለው እዚህ አዲስ አበባ ላይ እንትን ነበራቸው፣ ግን ሰቆጣ አይደለም ያለው፣ ያ ነገር ዋግ ውስጥ አይደለም ያለው። እነዛ ህዝቦች ለምን ተጠቀሙ እያልን አይደለም፣ ግን ስም አላቸው እነዛ። በእነዛ ስም እኮ ይህን ማድረግ ይቻላል እውነተኛ ጥናት ካለ። ስለዚህ በደንብ ማለት ሌላውም ሰው እንዲረዳው የምፈልገው ነገር ምንድን ነው፣ የፖለቲካ ውክልና
ለምሳሌ አሁን ያገው ብሔራ ሸንጎ ያገውን ህዝብ ስልጣን ቢይዝ ሁሉ ነገር እሱ ይሰራል ማለት አለ። ግን ልማት የሚፈልጉ ሰዎችም ሲመጡ በትክክለኛ ተቀብሎ ልማቱ እንዲያለሙ ያደርጋል። አደናቅፍም አቅጣጫ አስቀይርም። ስለዚህ በደንብ ተደርጎ መታሰብ ያለበት ነገር ምንድነው? የፖለቲካው ክልና ማግኔት ሁሉን ነገር የሚያስገኝ ህዝቡንም ለማንቀሳቀስ በፍላጎት እንዲሰራ ጭምር ለማድረግ በርካታ ጥቅሞች አሉት። በመሆኑ ያገው ብሔራዊ ሸንጎ ለዚህ ነው በፓርቲነት የተመሰረተው። እሺ አመሰግናለሁ። እስቲ አንድ ሌላ ጥያቄ ደግሞ ላንሳና አሁን የማንነትን ጥያቄ ማንሳት ስህተት አይደለም በራሱ ምንም ችግር የተነሳበት መንገድ ነው ባይሆን እንጂ ይሄን ጥያቄ ማንሳት ምንም ስህተት ሊሆን አይችልም በየትኛውም መንገድና ግን ይሄ የማንነት ጥያቄ ስናቀርብ ግጭትን እንዳይፈጠር ሀገራዊ ሰላምን እንዳያውክ ምንድነው መደረግ ያለበት? ምክንያቱም እንደምትመለከቱት በተለይ አሁን ለውጥ ከመጣ በኋላ ባለፉት አንድ አመት ውስጥ የተለያየ ቦታ ላይ እንደነ ጥያቄዎች ይነሳሉ። ጥያቄው ስህተት ላይሆን ይችላል። ከዛ በፊት ለምን አልተነሱም ሌላ ጥያቄ ነው እሱ። በርግጥ ግን የተነሱ ጥያቄዎችን ዘመናዊ በሆነ መንገድ በሰለጠነ መንገድ ማቅረብ ያልተቻለበት መንገድ ምንድነው? ነው ወይስ ሰሚ ጠፍቶ ነው? እስቲ አመሰግናለሁ። ከራሳይ ነው የምነሳው ከአገው ብሔራ ሸንጎ። ያገው ብሔራ ሸንጎ የማንነት ጥያቄዎችን ሲያነሳል ሀገራዊ ፓርቲም ሲያረጋው የዜግነት ፖለቲካንም ሲከተል አሁን ያንተን ጥያቄ የጭንቀት ጥያቄዎች ለመመለስ ነው። ይሄ ማለት ምን ማለት ነው? ያገው ብሔራዊ ሸንጎ በሀገር አቀፍ ደረጃ በዜግነት ፖለቲካ የሚያምንበት ዋና ምክንያት እነዚህን ግጭቶች ለማስቀረት ፓርቲው ፍጹም ሰላማዊ እንዲሆን ፓርቲው የሚወክላቸው ህዝቦችም በሰላማዊ መንገድ እንዲሄዱ ስህተት እንኳን ቢፈጠር ስህተቶችን በማጋጋል ሳይሆን ለምሳሌ መተከልን ቅድም ነግረናል። መተከል ላይ የተጎዳው ያገው ህዝብ ሊሆን ይችላል እናቃለን ማን እንደተጎዳ። አሁን አገውን ማለት አንፈልግም። ግን እኛ ያደረግነው ነገር ምንድነው? እንዴት አገው ተገደለብን ማገው ተጎዳብን ብለን ህዝቡ ያገው ህዝብ በስሜት ወገኖቻችን ተጎዱ ብሎ እነዛን ለማገዝ እንዴት አላረግንም? ይሄ የፖለቲካ አስተሳሰባችን ነው። ሁሉም እንትና ተገደለ እያለ መግለጫ ሲያወጣ እኛ የመተከል ህዝቦች ችግር በሰላማዊ መንገድ መፈታት አለበት የሚል አቋም ያዝ ነው ካለን ሰላማዊ ፍላጎት አንጻር ነው። ስለዚህ ምንድነው ባጭሩ ለጠየቀው ጥያቄ ያገው ብሔራዊ ሸንጎ ፍጹም ከግጭት ነፃ የሆነ መብትን የማስከበር ህገ መንግስቱ በሚፈቅደው መሰረት ይሄዳል። ህጉ መብት ለማስከበር የሚያግዱ ህጎች ካሉ ደግሞ በራሱ በህገ መንግስቱ በተሰጡት መብቶች ተጠቅሞ ጉንዲ እንዲቀየር ይጥራል። በመላው ኢትዮጵያ ውስጥ ያሉት ሁኔታዎች ደግሞ ስትመለከት የዚህ የማንነት ጥያቄ የሰላም ችግር የሆነበት ምክንያት ምንድነው ያለው? የኛ ነው ዋና ትልቁ ችግር እኔ እስከሚገባ ድረስ ምንድነው? እንትና የኛ ነው። ኦኬ ሊሆን ይችላል፣ የነሱ ሊሆን ይችላል። ለምሳሌ እኛ አገው ያለበት የኛ ነው። ግን እንደዛ አይደለም ምንለው። እንደ ኢትዮጵያ ሀገር አቀፍ አሳሰብ እንዳለው ፓርቲ የምናስበው ምንድነው? ትግራይ ውስጥ ያለው አገው ወደዚህ ወደ ዋግ መጥቶ አንድ ክልል ካልተመሰረተ ብለን ግርግር አንፈጥርም። ወይም ደግሞ መተከል ያለው መጥቶ ወደ አዊ መጥቶ አንድ ክልል ካልተመሰረተ፣ ይሄ አይደለም የኛ ፍልስፍና። የኛ ፍልስፍና ምንድን ነው? አሁን በሀገሪቷ ውስጥ ያለውን ችግር ይፈታል ብለን ያሰብነው ማንነት ጥያቄያችን ተከብሮ ዜጎች ባሉበት ቦታ በቋንቋቸው በባህላቸው የመማር የመዳኘት ባሉበት አስተዳደር ይሄንን እንዲያደርጉ ደግሞ የስልጣን ውክልና እንዲኖራቸው መታገል ነው። እዛ እነሱ ብቻ አይደሉም፣ ሌሎችም ሰዎች እዛ ጋር አሁን እያደገ ይመጣል። ያገው ህዝብ የተነፈጋቸውን መብቶች እያገኘ ሲመጣ ይሄ ፓርቲ እየከሰመ ሀገራዊ ሊሆን ይችላል። እንትኑ ራሱ ምንም ፕሮግራሙን ብታየው የብሔር ፖለቲካ አይመስልም። ምክንያቱም እኛ መነሻችን የመጀመሪያ የራሳችን ችግር እያስወገድን የሌሎች ኢትዮጵያውያን ችግርም ጎን ለጎን ለመብታቸው እየታገልን
ግን ይሄ ፓርቲ እንዳገውዝ ያገውዝ 300 ምናምን አመታት እስከ 500 ነው ይሉታል ግማሾቹ የታሪክ ጻፊዎች ያለ ኮሽታ ኢትዮጵያን የመራ ህዝብ ነው። እኛም የዛን አራያ መከተል አለብን። ለኢትዮጵያ ሰላም ምሳሌ መሆን አለብን። ስለዚህ እኛ ምንም ሰላም ማወክም አንፈልግም። እየታወከ ያለበት መንገድ ግን የኛ እንትና የኛ መሆኑ አለም ችግሩ ይምጣ እንወስዳለን ስትል እዛው ውስጥ ያለው ሰው ደግሞ እጣቃለው የሚል ስጋት ያድርበታል የመሳሰሉ ነገሮች። አመሰግናለሁ በጣም ቄሶብ ሰው ጋር አመጣ ተመሰሳይ ጥያቄ ነው ማነሳው። እንዳልኩት የማንነት ጥያቄ መነሳቱ ስተት አይደለም የሚነሳበት መንገድ ግን መፈተሽ መቻል አለበት የሚል ነገር ነው ያነሳን ያለ ነው። አሁን ደግሞ ከመንገዱ ከተነሳበት መንገድ ነው ወይስ ከምን የተነሳ ነው ግጭቶችን የምንመለከተው? ለምሳሌ እናንተም አካባቢ በአማራ ክልል በቀማንትና አዛ አካባቢ ካለው ህዝብ ጋራ ግጭቶች እንደነበሩ ይታወቃልና ምንድን ነው ምክንያቱ? የዚ ያካሄድ ስተት ነው ወይስ ምንድን ነው እንዲ ለመታረም እንዲያግዝ? ጥሩ ጥያቄ ነው። ምንድን ነው ጥያቄ መነሳት ስተት አይደለም። ጥያቄ ማንኛውም ጥያቄ በየትኛውም ጊዜ በሰለጠኑ በሚባሉ ሀገሮችም ጥያቄ ይኖራል። ትልቁ ነገር ጥያቄ የሚስተናገድበት ሂደት ነው። ጥያቄው ሲስተናገድ አንድ በጥያቄው አቅራቢ በኩል ያለ ችግር ሊሆን ይችላል፣ ሁለት ጥያቄውን በሚያስተናግድ በመንግስት በኩል ያለ ችግር ሊሆን ይችላል። እነዚህ ሁለት መሰረታዊ ጉዳዮች እኔ እንደ ማብራሪያም እንደ ምሳሌም እየጠቀስኩ ማያቸው ነገር ይችላሉ። አንዱ መጀመሪያ ያው ከራሳችን ጀምርና ከቅማንት ብሔረሰብ የማንነት ጥያቄ ጋር ተያይዞ ጥያቄው የተነሳው በ1984 ዓመተ ምህረት ነው። ቀድምም ከመግቢያ እንደጠቀስኩት የፖለቲካ ካርታ በሚጠቅም መልኩ ሲሰሩ የጎንደር የሰሜን ኢትዮጵያ ባለ ታሪክ የሆነውን ትልቁን ህዝብ ቅማንትን የለም ብሎ ያስተዳደር ወሰን እንዳይኖረው ራሱን በራሱ እንዳያስተዳድር መከልከሉ እንደ ችግር ሆኖ ጥያቄው በ2001 ዓመተ ምህረት ጥያቄው ኖርማል በቢሮ ደረጃ የተጠየቀበት ሁኔታ ላይ ነበር። ያ በሂደት የቆየ ቢሆንም ከ84 ነገር ግን ሂደቱ ምን ይመስል ነበር? ደረጃውን ጠብቆ ለክልል ነው ማመልከቻ ያገባው። ክልል ጥያቄውን ለማስተናገድ የግድ ለፌዴሬሽን ምክር ቤት ማሳወቅ አለበት። ፌዴሬሽን ምክር ቤት ቀረብና የአቤቱታ አስገባን። ፌዴሬሽን ምክር ቤት የጠየቀን አንድ ነገር ብቻ ነው፣ የቅማንት ህዝብ ስለመኖሩ ከጠቅላላው ህዝብ ተወካይ ስለመሆናችሁ 5% ፊርማ አሰባስባችሁ ይዛችሁ ነው አለን። 18482 ሰው ከጠቅላላው ህዝብ 5% ይሆናል በሚል አስፈርመን ለፌዴሬሽን ምክር ቤት አቀረብን። በቂ ነው። ፌዴሬሽን ምክር ቤትም ከዛን ቀን ጊዜ ጀምሮ የማንነት ጥያቄ ይዘን እንድንንቀሳቀስ እውቅና ሰጠን። ከዚህ በኋላ ሂደቱ ይሄን ይመስላል። ሰፊውን ጊዜ አልወስድም። እዚህ በኋላ ግን ሂደቱ አንደኛ በህግ የማንነት ጥያቄ በተነሳ በሁለት ዓመት ጊዜ ውስጥ ማለቅ አለበት። በሁለት ዓመት ጊዜ ውስጥ የኛ ግን እንግዲህ ከ2001 እስከ 2011 10 ዓመት ጨርሷል። በሂደት ደግሞ ቅድም ይየዋለሁ አንደኛ በ2004 ዓመተ ምህረት ቅማንት የለም አሉ በምክር ቤት ደረጃ በአማራ ክልል ምክር ቤት። ይሄ እንግዲህ ማስተናገዱ ላይ ነው ችግሩ ያለው። ቅማንት አለሁ እያለ ራሱ የራሱን እድል በራሱ የመወሰን መብት እያለው ከላይ ቁጭ ያለ አካል የለህም አለው። ቀጥሎ 2005 ላይ ራሳችሁን በራሳችሁ አታስተዳድሩም ግን በቃ ማንነቱን ፈቅደናል አሉ። መጀመሪያም ፈቅደናል ነው የሚሉት። ይሄ መፍቀድ አይደለም፣ ፍቃድ የሚሰጠው ምናልባት ዲሞክራሲያዊ ለሆነ መብት ነው። ማንነት ግን ሰብአዊ መብት ነው። ሰው ስንሆን ያገኘነው መብት ነው። እሱ አገው ሲሆን እኔም አገው ቅማንት ሲሆን ጠይቄ ያገኘሁት ነገር አይደለም። ስለዚህ የሚፈቅድልኝ አካል የለም። እኔ ቅማንት ስለመሆን ማንም አይፈቅድልኝም። ቅማንት ነኝ፣ ራሴ ነው የምመሰክረው። ስለዚህ ቅማንት የለም አሉ፣ አስተዳድርም አሉ፣ 42 አሉ። እንግዲህ ይህ ምንን ያመለክታል? አሁን 69 ቀበሌ ላይ ቆመን ያለን ጥያቄያችን 72 ቀበሌ ነው። 18 ሌላ ጎጥ አለ። አሁንም ሌላ ቅማንት የሚሉ ቀበሌዎች አሉ። ይህን የማስተናገድ ጉዳይ የመንግስት ነው። ስለዚህ አንዱ ስህተት መንግስት በህግ አግባብ እያስተናገደው አይደለም። ለምሳሌ ብንወስድ ይህ ህገ መንግስት አለን። ህገ መንግስታችን ደግሞ አንቀጽ 88 ላይ መንግስት በዲሞክራሲያዊ መርሆች ላይ በመመስረት ህዝቡ በሰላም አደረጃጀት ራሱን በራሱ የሚያስተዳድርበት ሁኔታ ማመቻቸት አለበት ይላል። ንዑስ አንቀጽ 1 ላይ ንዑስ አንቀጽ 2 መንግስት የብሔር ብሔረሰቦችና ህዝቦችን ማንነት የማክበር
በዚሁ ላይ በመመርኮዝ በመካከላቸው እኩልነትና አንድነት ወንድማማችነት የማጠናከር ግዴታ እዚህ ላይ እንደውም ግዴታ ነው ግዴታ አለበት ግን መንግስት በዚህ በኩል ስራ አልሰራም ሲያስተናግድ የሚያስተናግድ ምንድነው የባለቤት ልግመኛን ሆኖ ያለው ነው ያዲግ የባለቤት ልግመኛ በጉጣ ያርሳል አፈር እንዳይወጣ ማለት ነው ለብሔር ብሔረሰቦች እኩልነት ታግለናል ይሄን ያህል አመት መስዋዕትነት ከፍለን እንተናሙ ተውሎ ስንት ሀውልት ቆሞ ይሄ ህገ መንግስት ጸድቆ ግን የመብት ጥያቄ ይዞ የሚመጣን አካል ማሰር መደብደብ ማዋከብ ነው ከዚህ በኋላ ማኩረፍ ይመጣል አሁን በቀማንት እዚህ ላይ ዘርዘር ያልገልጸው ከ2006 እስካሁን ሰው ይሞታል ሰው ይታሰራል በአሁኑ ሰዓት ብቻ ቅማንት በመሆናቸው ብቻ ማደኛ ወጥቶባቸው ከ600 በላይ ሰዎች አካ ነው ያሉት የመብት ታጋይ ነኝ ጀነራል ሰጥም በሚል ማለት ነው የታዙ ደግሞ ከ200 በላይ በደረቅ ጣቢያ ለ12 ወራት ምንም ፍርድ ቤት ሳያያቸው የታሰሩ ሰዎች አሉ ነገር ግን ጥያቄ ያነሳውን አካል ማሰር ማዋከብ በዛ አካባቢም የሆነ ጥናት እንዳይደረግ መከልከል ነው ትልቁ ይሄን ስራ የሚሰራው ደግሞ የፖለቲካ አመራር ነው ቀድም እንዳለው ሁሉና ይሄ ትልቁ ችግር አሁንም መፍትሄ ያላገኙ የህዝብ ጥያቄዎች በአግባቡ ሊስተናገዱ ባለመቻላቸው እንጂ ጥያቄ ማንሳት ኃጢያት ወንጀል አይደለም እሺ እንደመጨረሻ ጥያቄ ከርሶ እንደማጠቃለያ አንድ ነገር ላንሳ ብዙ ነገር ስላነሱልኝ አንደኛው ነገር ሁሉም ነገር አሁን ኢትዮጵያ ባለችበት ነባራዊ ሁኔታ ሁሉ ነገር በህግ ይፈታል ብለው ያስባሉ አንደኛው እሱ ነው ከምን አንጻር ነው እንደዚህ በየምለው በየቦታው በተለያየ ቦታ ላይ ችግሮች ይነሳሉ ከማንነት ጋር የተያዙ በርካታ ነገሮች ከዚህም ጋራ ተያይዞ ደግሞ ጠቅላይ ሚኒስትሩ አንድ የሰጡት አቅጣጫ ነበር ከቅርብ ጊዜ በፊት ማለት ነው ምንድነው የማንነትና የድንበር ኮሚሽን ጋር ተሳሳኩኝ እንደዚህ አይነት ነገር ተቋቁሟል ጥናት አድርጎ ጥናቱ ከተደረገ በኋላ የመጨረሻውን ፋይንዲንግ ያቀርብ ለማን ነው የሚያቀርበው ለሚመለከታቸው ሰዎች ማለት ነው እዛ ላይ ሆኖ ስራዎች ይሰራ የሚልን ነገር እንዳቅጣጫ ተቀምጧል ይሄን ነገር ተቀብሎ መሄድ ባንድ ጎን የሀገርን ሰላም ከመስጠበቅ ማንፃር ጥሩ ነገር እንደሆነ አንዳንዶች ያነሳሉ እዚ ላይ ምንድነው የሚሉት እርሶ እንግዲህ አሁን ኢትዮጵያ ውስጥ ህግ በወረቀት ላይ ሰፈረ ህግ አልጠፋም በጣም ሞልቷል ወረቀት ላይ የተጻፈ ጽሁፍ ለዜጎችም ለልማትም ለማህበራዊ ኑሮም ለኢኮኖሚም ለሁሉም ነገር የሚሆን ህግ አለ ህግን መሬት ላይ ሊያስነካ የሚችል አደረጃጀት የለም በአብዛኛው ይሄን በነካው ነኝ ነካኛል የሚል እዛው እንዳለ እዛው እንደው ይቆይ አይነት እንትናን በነካው ነኝ ነካኛል የሚል ያለመነካካት የፖለቲካ አመራሩ ላይ ችግር ስላለ በሙስናም በተለያየ ወንጀሎችም ተነካክቶ ስለሆነ አትንካኝ ካልሆነ መስተቀር ህግ አለን ህገ መንግስት አለን ምናልባት ህገ መንግስቱን እንኳን አንዳንዶቹ አንቀበለውም ችግር አለበት ይሆን እሱ ችግር ሊኖርበት ይችላል ያን የህገ መንግስቱን የማስተካከል ጉዳይም የኢትዮጵያ ህዝብ ነው የሚወስነው ይሄ አንቀጽ አያስፈልገንም ብሎ የማሻሻል መብቱ የኢትዮጵያ ህዝብ ነው አሁን በዚህ የድንበር ኮሚሽን ምን የሚለው መቋቋሙን ጥሩም ነው መጥፎም ነው ብዬ መተቸት አልችልም ነገር ግን ራሱን የቻለ ህግ ሊያስከብር የሚችል ተቋማት አሉ አይደል ይሄን ጉዳይ ሊፈቱ የሚችል ተቋማት አሉ አይደል እነዛ ለምን መስራት አልቻሉም ራሱ የፌዴሬሽን ምክር ቤት የማንነት ጉዳዮች ቋሚ ኮሚቴ አለው እንትንኮ ይሉንዳ እዚ ላይ ሁለተኛ ለጨርስልህና ሁለተኛ የመጨረሻው በማንነት ጉዳዮች እንኳን ቅሬታ የተሰማው የህገ መንግስት አጣሪ ጉባኤ የሚባል አለ እኛ አሁን በመንከራከረባቸው ጉዳዮች ላይ ለፌዴሬሽን ምክር ቤት አቤቱታ አቀርበናል ለማንነት ጉዳዮች አጣሪ ጉባኤ ማቀርበናል ነገር ግን ሚያዚያ አካባቢ ነው እንግዲህ አመት ሆኖ ለማንነት ጉዳዮች አጣሪ ጉባኤ ለህገ መንግስት አጣሪ ጉባኤ አቤቱታ ካቀረብን ቆይቷል ያሉን ምን ላክተው ነው ምናልባት ይቅርታ አርጉልኝና ቀደም አቶ አላምረው ሲያነሱ አንድ ነገር የመተከልን ጉዳይ እንደምሳሌ ልውሰድና መተከል ከዚህ በፊት የጎጃም ክፍለ ሀገር ተብሎ ነበር አሁን ደግሞ ቤንሻንጉል ጉሙዝ ውስጥ ነው ያለው የሚል ነገር አለ ለምሳሌ ጥያቄ የሚያነሳ ክፍል ቢኖር እኮ ስህተት ላይሆን ይችላል መተከል ከዚህ በፊት እኔ ነበር ብሎ የሚያስብ ሰው ጥያቄ ቢያነሳ በራሱ ጥያቄው ስህተት ላይሆን ይችላል ይሄን እነዚህ ነገሮች ደግሞ ከምን ይመነጫሉ ሲባል ህገ መንግስቱ ያስቀምጣቸው ነገሮች አንዳንዶቹ አንዳንዱን ተጠቃሚ አንዳንዱ ተጎጂ እንዲሆኑ አድርጓል ከውክልና ጋር በተያያዘ ብዙ ነገሮች ሊነሱ ይችላሉ ይሄ ሁሉ ነገር ስላለ ባለፉት አመታቶች ውስጥ በርካታ ችግሮች ስለተፈጠሩ አሁን ግን የተቀመጠ አቅጣጫ አለ ያ ምንድነው ጥናት ይደረግበት እስቲ ዘመናዊ ጥናት ሳይንሳዊ ጥናት ይደረግበትና ያ ሳይንሳዊ ጥናት ውጤቱን እስከሚያመጣ ድረስ ቢያንስ ሰው አደብ ገዝቶ ይቀመጥ የሚል ነገር ነው እንዳቅጣጫ የተቀመጠው ይሄን ነገር ተቀብሎ ማስኬድ ከባድ ነው ወይ እስቲ ባጭሩችኝ ነው ነገር ይሄ ከባድ አይደለም ማስተናገዱ ነገር ግን ሊሰራ
የሚሄድ አካል በአግባቡ ሰርቶ አይመለስም። ስለዚህ ኮሚቴ ቢቋቋም የሆነ ኮሚሽን ቢቋቋም መጀመሪያ የህግ የበላይነት ተከብሮ ድንበር ከልሎ የተቀመጠ አደረጃጀት ያለው ኃይል አደብ ካልገዛ የዜጎች መብት ባፋኝ ኃይል እየታፈነ ነው ያለው። እጅግ በጣም አመሰግናለሁ አቶ አላርሙር እሱ ጋር ልምጣና እንደማጠቃለያ ኢትዮጵያ ያለችበት ነባራዊ ሁኔታ አለ ይታወቃል። እዛም እዚህም ግጭቶች አሉ። አንዱ አንዱን ውጣልኝ ይላል። ሁሉ ነገር በህግ ይፈታል ብለው ያምናሉ ፐርሰናል ይርሱ? ሁሉም ነገር ህግ ስላለ ማለት ነው። ከዛ ውጪስ በምን አይነት መንገድ ይሄ በተለይ ከጠቅላይ ሚኒስትሩ አቅጣጫ አቀማመጥ ጋራ እንዴት ተረዳችሁት? መጀመሪያ ደረጃ ያው ህግ ሰዎች የጋራ የሚገዙበት ማለት ከዛ ስርዓት እንዳይወጡ የሚደረጉበት ነው። መስማማት ካልቻሉ የግድ የሚያስገድድ ነው። ስለዚህ ህግ የመጨረሻው አማራጭ ነው። ስለዚህ በህግ የማይፈታ ነገር የለም። ህግ ግን ሁሉ ችግሮች ደግሞ ሊፈታ አይችልም። ህግ ከሚያስቀምጣቸው ነገሮች አንዱ ሰዎች አብረው በሰላም የመኖር ባህላቸውን እንዲያሳድጉ ነው። ወይም ደግሞ እዛው ላይ እዛኛው ላይ እጅን ስቀስር አንተም ላይ ችግር እንደሚመጣ እንድትገነዘብ ነው የሚያስገነዝብ። ከዛ በላይ አልፈ ከሄድክ ነው ህግ። ስለዚህ ሁሉ ነገር በህግ ይፈታል ብሎ ከመሰብ ሁሉ ነገር ህጋዊ እንዲሆን መጣር የተሻለ ነው። ሁሉም ነገር ህጋዊ እንዲሆን፣ ሁሉም ነገር በህግ እንዲሄድ። ስለዚህ ከዚህ አንፃር ህግን ማህበረሰቡ ሁሉም ሰው ባለስልጣኑም ተራውም ሰው ህግን ማገዝ አለበት። ህግን ስናግዝ አዎ ህግ የሁላችንም ገዢ ይሆናል። ስለዚህ ህጋዊ ሀገር ህጋዊ ህዝብ ይኖራል። ህግን ግን ከታች ጀምረን ከላይም ያለነው ማናከብረው ከሆነ ህግ በራሱ ጉልበት ሊኖረው አይችልም። ከወረቀት አልፍም ቅድም ያልነው ነገር ነው የሚሆነው። ሌላ እኔ ምናልባት ያንተን የጠቅላይ ሚኒስትሩ ያስቀመጡትን አቅጣጫ እንዴት ታዩታላችሁ ከሚለው በፊት እኔ ቅድም የተዘለሉ ነገሮች አሉ ይመስለኛል። እኔ አሁንም የኢትዮጵያን ችግር ለመፍታት ማለባበስ አያስፈልግም ብዬ አምናለሁ። ብዙ ሀገሮች ተመሳሳይና ከዚህ የበለጠ ችግር አጋጥሟቸው ከዛ ችግር የወጡት እውነት እየተናገሩ በተሰዉ ሰዎች ጭምር ነው። ስለዚህ እኛ አሁን ፖለቲካ ላይ ያለን ሰዎች ሀቅ ተናግረን የሚያስፈልገው መስዋዕትነት መክፈል አለብን ብዬ አምናለሁ። ስለ ቅድም ይሄ ችግር አማራ ክልል ብቻ ነው ወይ ምናምን ሲባል ብቻ አይደለም፣ ግን አማራ ክልል ዋነኛው ነው። ይህንን ማለፍ በፍጹም ስህተት ነው። አማራ ክልልን ያሉት የሚመሩት ሰዎች ወንድሞቻችን እህቶቻችን ናቸው። ግን እየተሳሳቱ ስለሆነ ስህተታቸውን ማስቆም የምንችለው በመናገር ነው። እየተሳሳቱ ነው። የአማራ ህዝብ እኮ በጣም ትልቅ ህዝብ ነው። ይህንን ህዝብ የዚህ ህዝብ ስነ ልቦና በጣም ከባድ ነው። ስነ ልቦናው የአጥቂነት ስነ ልቦና አይደለም። የስሜታዊነት የበታችነት ስሜት ያለው ህዝብ አይደለም። በዚህ ህዝብ ላይ እየተፈጠረ ያለው የስሜታዊነት ብዙ ፖለቲከኞች በስሜት እንዲከተላቸው የማድረጋቸው ነገር እኔ በጣም የማወግዘው ነገር ነው። ምክንያቱም አማራ ክልል ውስጥ ህዝቦች ብዙ ሰው እየሞተ ነው ያለው። ብዙ ቦታዎች የግጭት ቀጠና ሆነዋል። ስለዚህ እነዚህን የግጭት ቀጠና የሚፈጥረው ደግሞ መንግስትን እየመራ ያለው አካል ነው እና ከእሱ ጋር ደግሞ አቀናጅቶ የያዘው ፓርቲ ነው። ስለዚህ እነዚህ በትክክለኛ መንገድ ቆም ብለው ሰከን ብለው ማሰብ አለባቸው። አሁን መተከል ምሳሌ ማድረግ ይችላል። መተከል ላይ አማራ ሞተ በመንግስት ሚዲያ፣ በማህበራዊ ሚዲያ በዚህ ላይ ሰላማዊ ሰልፍ እናድርግ ይህንን በማጋጋል ያ ሁሉ ሰው እንዲሞት ተደርጓል፣ በሌለበት ባላሰበበት። ስለዚህ እንዲህ አይነት ነገሮችን ማውገዝ አለማውገዝም ስህተት ነው ብዬ ነው የማስበው። የጠቅላይ ሚኒስትሩ እና የጠቅላይ ሚኒስትሩ በፊትም ቅድም ለቄስ ጋር የተጠየቀው ይሄ የመንግስት ችግር ነው ወይ የሚለው መንግስት ችግር በዋናነት የማህበረሰቡን ስነ ልቦና አበላሽቶታል። ይሄ አጥቦ እንዲያስብ የማድረግ
የኔ ይብለጥ የማለት ድሮ ስለ ሰው ሲሞት የነበረ ህዝብ ዛሬ ለራሱ ሌላውን እየገደለ ነው ያለው። ይሄንን አስተሳሰብ ያመጣው ደግሞ መንግስት ነው፣ የመንግስት ስርዓት ነው። ይሄ መቆም አለበት። ሰው ስለሌላ እንዲኖሩ የሚደረገው ባህላዊና የቆየ ሃይማኖታዊ ሴታችን መመለስ አለበት። በዚህ ላይ سنሰራ ነው። በዚህ ላይ በኢትዮጵያዊነት ላይ በሰባዊ መብት ላይ ሁላችንም ሌላ ሰው እንዳይሞት سنሰራ ነው የተሻለ የኢትዮጵያን ሰላም ለናመጣ ምን ይችላል ነው። የጠቅላይ ሚኒስትሩ አስተሳሰብ ወይም ደግሞ አቅጣጫ እኔ ጠቅላይ ሚኒስትሩን ከዚህ አሁን ያወራ ነው ከምን ነጋገረው አንጻር ወቃሻቸው ነኝ። ምክንያቱም የሰው ልጅ ሞት ላይ ምንም ስራ አልሰሩም ብዬ ማሰብ ሰው ነኝ። ስለዚህ ጠቅላይ ሚኒስትሩ በግጭቶች የሰው ህይወትን ባጠፉ ነገሮች ላይ የወሰዷቸው እርምጃዎች በጣም ዳተኛ የሆኑ ናቸው። ከሌላው ብቃታቸው በሌላም ሁኔታ እንደገለጽኩት ኢትዮጵያን መቼም ቢሆን ሊሆኑ አይችሉም እንላቸው ነገሮች ያሳኩ መሪ ናቸው። ግን በተለያየ ቦታ የሚፈጠሩ ግጭቶችና በዛ የሚያልቁ ዜጎች ላይ ግን የሚወስዱት እርምጃ እኔ በጣም ለስተኛ አይደለሁም። ይሄ ነው እንግዲህ ያሳ ምንድን ነበር የኔ ጥያቄ ያስቀመጥኩት ጠቅላይ ሚኒስትሩ ይሄ የሚፈጠሩ የተለያዩ ችግሮችን የማንነት ጥያቄ የድንበር ጥያቄ የወሰን ከድንበር የሚልቅ የወሰን ጥያቄዎችን አሁን በህግ አግባብ መፍታት የሚባለው ነገር ለተወሰነ ጊዜ ጋብ ብሎ ጥናት ይደረግበት ባለሙያዎች ተመድበውበታል ከተለያየ ቦታ እሱ ከተደረገ በኋላ የመጨረሻ ውጤቱ ለማን ይቀርብ ለፌዴሬሽን ምክር ቤት ይቀርብ የሚልን ነገር ሰጥቷል። እሱን ከተቀበለ አንድ ሰው አንድ ፖለቲከኛ ከተቀበለ እሱ እስከሚያልቀ ድረስ መጠበቅ ግዴታው ይሆናል አይደል? እዛ ላይ የናንተ አቋም ምንድነው? የኛ አቋም አገሪቷን ሰላም ሊያመጣ የሚችል ማንኛውንም ነገር እንኳን ከጠቅላይ ሚኒስትሩ ከየትኛው ማቅጣጫ ቢመጣ ምንቃወምበት ምክንያት የለም። ግን ስጋቶች አሉ። ስጋቶቹ ምንድናቸው? በልምዳችን የፖለቲካ ልምዳችን በተለይ ኢህአዴግ ጠቅላይ ሚኒስትሩም ኢህአዴግ ናቸው። በዛ ልምድ ግን ምንድነው አንድ ህግ የሚወጣው አንድ ኮሚቴ የሚቋቋመው ሌላን ታርጌት አድርጎ ነው። ሌላን ሐሳብ ለማጥቃት ወይም ሌላን ሐሳብ በእንደዚህ አይነት መንገድ ለማምከን የሚደረግ ሂደት ይደረጋልና እሱ ስጋት አለን። በርግጥ በንጹህ አስተሳሰብ ተመስቶ ከሆነ ጥሩ ነው። ሌላው ስጋታችን ምንድነው ይሄ የድንበርና የማንነት ኮሚሽን የሚባለው የሚሰራው ስራ ከዚህ የበለጠ ችግርን ያመጣ እንዳይሆን ነው ምንፈራው። ምክንያቱም ምናልባት አሁንም ይሄን ካንዱ ክልል ገብቶ ይሄን ክልል ወደዚህ ወይም ሌላ ፍላጎቶችን የሌላ ፍላጎቶችን ለማሳካት የሚሄድ ከሆነ የባሰ ችግር ሊያመጣ ይችላል። ጥናት ነው የሚጠናው። ጥናቱ ሳይንሳዊ ነው ወይስ አይደለም የሚል መጠየቆች ሊፈጠሩ ይችላል። ያን ጊዜ ብናየው ይሻላል። ያን ጊዜ ብናየው ይሻላል። ግን ለሰላም የሚደረግን ነገር እኛ እንቀበላለን። ግን የዚህን የኮሚሽኑን ውጤት ግን ጥናቱ ላይ ብናየው ይሻላል። ጥናቱ ላይ መተቸት ይሻላል። እጅግ በጣም አመሰግናለሁ። እንግዲህ ተመልካቾቻችን ለዛሬ ያዝነው ውይይት የተከታተላችሁትን ይመስል ነበር። ሳምንት ደግሞ በሌላ ዝግጅት እንገናኛለን። እዚህ ድረስ መጥተው ከኔ ጋር እንደ አይነት ውይይት ያደረጉት አቶ አላምረው ይርዳው የአገው ብሔራዊ ሸንጎ ሊቀመንበር እንዲሁም ደግሞ ቄስ ይርጋ ተሻገር ከቀማንት ነበሩ። እንግዶቼ እዚህ ድረስ መጣችሁ እንደ አይነት ውይይት ስላደረጋችሁ ዳግም እጅግ አድርጌ አመሰግናለሁ። ተመልካቾቻችን አብራችሁን ስለቆያችሁ ከልብ እናመሰግናለን። ሳምንት ደግሞ በተለየ ርዕስ እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ። Thank you.